Yeah.
ካውንት እግዚአብሔር አምላክ ቃልዎት ያሰማልን ቃልዎት ያሰማልን ያገልግሎት ዘመናቸው እግዚአብሔር አምላክ ይባርክልን በእውነት እንደምታዋቸው ይሄ ደብረ ድለኛ ደብረ ነው እንደ ፀሐይ ያበሩ እንደ ጨረቃ ደምቀው በዚህ መልኩ ታይመዝማሬውን አቀረበውልናል በእውነት እድሜያቸውን ረጅም ያደርግልን ምስጋና ምግባቸው ረፍት ምግባቸው የሆነ ዘጠናዘጠኙ ነገደ መላእክት ተስቶ እኛን በኃጢአት ወደቅነውን ከዘጠናዘጠኙ ነገደ መላእክት የወደቀውን ያዳመን ዘር ፍለጋ ወደዚህ ምድር እንደመጣ በማኅተለ ባሕር በዮርዳኖስ በእግሩ ቆሞ ፍቅሩን እንደገለጸልን ይህንን የሚያወሳ በአይነልና ቀራንዮን እያሳዩ በአይነልና ጽርሐ አርያምን እያሳዩ ጥሩ ጣዕመ ዝማሬ ያሰምተውናል። በእውነት አመስግኑ ለሊቃውንቱ ምዕመናን አመስግኗቸው። አራተኛ ቀናቸው ነው ዛሬ። አልደከማቸው ዝለት አይታይባቸው የእግዚአብሔር ቃል እንደዚህ ያበረታልና በእውነት ደግማቸው አመስግኑ። እናንተ ልፍቀት ያስመስልባቸዋል። ጤናቸው እንዲሰጣቸው ፍጻሜያቸው እንዲያሳምርላቸው ሕይወታቸው እንዲባርክላቸው ሦስተኛ ደግማቸው አመስግኗቸው። ከዚህ መቀጠል የደብሩ ሰንበት ትምህርት መዘምራንና መዘምራትም የተለመደውን ያሬዳዊ ወረብ ከነሱ ከአባቶቻቸው ከመምህራኑ የተማሩትን የተረዱትን ያሰሙናል። ቀጥታ ወደ እነሱ እንሄዳለን። Oh, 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 oh
ደግማቹ አመስግኑልን መመናን ለሶስተኛ ጊዜ በእውነት ዛሬ አራተኛ ቀናቸው ሳይደክሙ ሳይሰለቹ በዚህ መንፈስ ይሄንን ታይመዝማሪ አሰምተውናል እግዚአብሔር ጤናቸውን እንዲሰጣቸው ህይወታቸውን እንዲባርክላቸው ፍጻሜያቸውን እንዲያሳምርላቸው እግዚአብሔርን ልብላቸው አመስግኑላቸው የዘላለም አምላክ ሆይ የዘላለም ንጉስ ሆይ ቀድመና የሌለ ፍጻሜ የሌለ የቀደሙ አባቶቻችን አምላክ ዛሬም ያለው ነገም የምትኖረው አንተ ነህ ባክን ተለመነን ሀገራችንን ሰላም አድርግልን ህዝባችን አንደርግልን ይያሉ ጸሎትም ጭምር የእግዚአብሔር አምላክን ዘላለማዊነቱን መጨረሻም እንደሌለው መንግስቱን መንግስቱ ወመኩናይ ለትልደቱ ድብሎ ናቡከደነጾር እንደተናገረው መጽሐፍ ቅዱሳዊ ታይመዝማሪን ያሰሙን በእውነት እግዚአብሔር ጤናቸውን ይስጥልን ደግማቸው አመስግኑልን መመናን ሰሰታችሁና ተመሰራት ከነሙሉ ሳይደግሙ ተናንት ቅዱስ ሚካኤልን ሸኝተው አሁንለታ ቅዱስ ሩፋኤልን አስገብተው ማታ በአካይ ከተራለት ደግሞ ቅዱስ ሩፋኤልን አጅቦታች አድርሰው ዛሬም ደግሞ በዚህ መልኩ ሊቃውንቱም እነሱም አይዝሉም አይደክሙም እኛ ደግሞ እግዚአብሔር ጤናቸውን ይሰጣቸው መመረቅ የሰሰትን የነፈግናቸው መስራት ሁሉንም ሊቃውንቱንም ሰንበት ትምህርት ሁሉንም ደግማቸው አመስግኑልን ከዚህ በመቀጠል ጥቂት ደቂቃ የተለመደውን የዕለቱን ታሪክ ላይከ ወንጌል በደ ማርያም ይትባረክ በአዲስ አበባ ሀገረ ስብከት የስብከተ ወንጌል ስርጭት ክፍል ኃላፊ የሆኑት አጭር ደቂቃ ለአስር ደቂቃ የዕለቱን ትምህርት ይገልጹልናል። ቀጥታ ወደ እነሱ እንሄዳለን። የተከበሩ አባታችን መልአከ ሳይል አለማየው ዘውዴ የቤተ ክርስቲያኑ አስተዳዳሪ የተከበሩ አባታችን መጋቤ ክህነት አባ ኃይለ ማርያም ወርቁ በደብራችን ከ60 ዓመት በላይ ያገለገሉ ባህታዊ መናኝ ጸሎተኛ አባት የተከበሩ መጋቤ አይላፍ ቀሲስ ፋሲል ታደሰ በመንበረ ፓትርያርክ ጠቅላይ ጽፈት ቤት የመገናኛ ብዙሃን ቴሌቪዥን ስርጭት ኃላፊ የተከበራችሁ የደብሩ ሊቃውንት የተከበራችሁ ህዝበ ክርስቲያን የተከበራችሁ የደብራችን የሰንበት ትምህርት ቤት ወጣቶች ከሁሉ በፊት ከዚህ ዕለት ከዚህ ሰዓት ላደረሰን አምላክ ክብር ምስጋና ይግባው። ግዴ ዛሬ የተሰበሰብንበት ምክንያት ምንድነው? ታላላቅ ሊቃውንት የዛሬውን በዓል ጥንተ ቃና ይሉታል። ጥንተ ቃና ይሉታል። የቃና ዘገሊላ ታሪክ ነው ዛሬ የሚተረከው። ይህም በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ላይ ይገኛል። እግዚአብሔርን የሚፈሩ ሰዎች ሰርግ ሰረጉ። ሙሽራው ዶኪማስ ነው ስሙ። እግዚአብሔርን የሚፈራ እውነተኛ ሰው ነው። አሁን ባጭሩ ነው እንግዲህ በአሁኑ ሰዓት ሰፊ ትምህርት መስጠት አይቻልም። ባጭሩ ነው ታሪኩን የምንተርክላችሁ። እመቤታችን ቅድስት ድንግል ማርያም ወደ ሰርጉ ቤት ተጠራች። እናትን ጠርቶ ልጅን መተው አይገባምና ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ወደ ሰርጉ ቤት ተጠራ። መምህርን ጠርቶ ደቀ መዛሙርትን ተማሪዎችን መተው አይገባምና የጌታችን ደቀ መዛሙርትም ቅዱሳን አባቶቻችን ሐዋርያት ወደ ሰርጉ ቤት ተጠሩ። የታደመውም ህዝብ ብዙ ነው። ምግቡ ለሁሉም ተዳረሰ። የወይን ጠጁ ግን ለግማሾቹ ደርሶ ለግማሾቹ ሳይደርስ አለቀ። ቀጆቹም ባዶ ዕቃ ይዘው ቆመዋል።
የወይን ጠጅ አላገኙት ደግሞ እንዴ አይቀዱም እንዴ አልገባቸውም ምስጢሩ አይቀዱም እንዴ ይላሉ ሙሽራውም ማፈረ የታደሙትም ማፈሩ ለጊዜው ሰርግን ያህል ደስታ ወደ ሀዘን ተቀየረ ሰርግ ቤቱ በሀዘን ተሞላ ወዲያው እመቤታችን ቅድስት ድንግል ማርያም የሰዎች ችግር ቶሎ በፍጥነት ስለሚገባት ሁሉን ማድረግ የሚቻለው ልጇ ፊት ቀርባ ወሶባሃልከ ወይኖሙ ትቤሎ እሙ ለእግዚ ኢየሱስ ወይንኬ አልቦሙ የወይን ጠጅ ባለቀባቸው ጊዜ የጌታችን እናት ልጇ ፊት ቀርባ የወይን ጠጅ እኮ አልቆባቸዋል ደስታቸው ወደ ሀዘን ተቀየረ አፈሩ ብላ አማለደቻቸው ማማለድ ይሄ ነው ከዛም ልጃጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም የእናቱን ቃል ሙሉ ለሙሉ በደስታ ተቀብሎ ወይ ቤላ እግዚ ኢየሱስ ምን ትቤ ምስሌኪ ኦ ብእሲቶ አዲ ይበስሃ ጊዜ አንቺ ሆይ እናቴ